بس مو عيب كبر ከአዲስ አበባ ነው አሁን የመጣሁት ከዚህ ከቢሾፍቱ ነው የመጣሁት ከአዲስ አበባ ነው ካናንድራ ለፈሞ ጋንዲ ኮርሲዳ ከቢሾፍቱ አጥበያ ነው የመጣሁት እኔ የመጣሁት ከዚህ ከቢሾፍቱ እኔ መቃንቆ ወሽጣ ነገሳኝ ነው አስማ ቢሾፍቱ ራይ በጌታችን በኢየሱስ ክርስቶስ ስም እግዚአብሔር አምላክ እንደተናገረ ብዙዎችን አጥምቀን ደቀ መዝሙር ለማድረግ በዚህ አለን እግዚአብሔር አምላክ ድንቅ ነገር የሚያደርግላቸው ጌታ ኢየሱስ ክርስቶስን በመቀበል ወደ ፍቅሩ ልጅ መንግስት የፈለሱ ብዙ ወንድሞችና እህቶችን በቤተ ክርስቲያን አሁን ይዘናቸው ወደዚህ መተናል አሁን የጥምቀት ስርዓታችን ይጀምራል እግዚአብሔር ይባረክ የእግዚአብሔር ቃል ሲናገር በልጁ በኢየሱስ ክርስቶስ ያመነ የዘላለም ህይወት ያለ ያላመነ ግን የእግዚአብሔር ቁጣ በርሱ ላይ ይነዳል እንጂ ህይወትን አያይም ተብሎ ተጽፏል በኢየሱስ ክርስቶስ ያመኑ ደግሞ ይጠመቁ ዘንድ መጽሐፍ ያዛልና ዛሬ ትንሳኤውን በሚያስል ትንሳኤ ሞቱን በሚመስል ሞት ከክርስቶስ ጋር ለመተባበር እነኚህ የምታዩቸው 200 በላይ የሚሆኑ ወንድሞችና እህቶች ዛሬ ይጠመቃሉ ኢየሱስ ክርስቶስ ይባረክ ሲጠመቁ ይቀበራሉ ሲነሱ በትንሳኤ ይነሳሉ በአዲስ ህይወት ለመኖር እግዚአብሔር ይባርካችሁ በኢየሱስ ክርስቶስ እመኑ የዘላለም ህይወት ታገኛላችሁ እግዚአብሔር ይባርካችሁ ውድ አኖይንቲንግ ቲቪ ቻናል ተመልካቾች ይህን ፕሮግራም እንድትካፈሉ እጋብዛችኋለሁ ተከታተሉን ጌታ ይባርክ መገርሳ አባላለሁ ወይም ደግሞ የምታቁኝ በግርማ በዶ ነው እኔ የምነግራችሁ ጌታ አምላካችን ኢየሱስ ክርስቶስ ከዘመናት ዘመናት ተሻግሮ ለዚህ ያበቃን አምላካችን እግዚአብሔር ከብዙ ኃጢያት ከብዙ ቀንበር ከብዙ አጋንንት ስራት ከብዙ እኔ አውሊያ ነኝ ውቃቢ ነኝ ከሚል እስራት ፈቶኝ ከዝርፊያ ከኃጢያት ከሌብነት ከቅሚያ ያወጣኝ አምላክ የተባረከው እንደዚህ የምታዩኝ የምታቁኝ ከአዲስ አበባ ጀምራችሁ እስከ ድሬዳዋ እስከ ሽሌላ ያላችሁ አዲስ አበባ ቃሊቲ አቃቂ ዱከም ደብረዘይት ሞጆ ናድሪት ወለንጭቲ መልካጅሎ መታራ አዋሽ ቦርደዴ ኮራ አሰቦት ሚኤሶ አፍደም ቢኬ ሄረር ሁርሶ ድሬዳዋ እስከዛ የምታቁኝ በግርማ በዶ ነው የምታቁኝ ነገር ግን ጌታ አሁን ግርማ መገርሳ በሚለው በእውነተኛ ስሜ ስለመረጠኝ እግዚአብሔር አምላኬ የተመሰገነ የተከበረው ከኔ ጋር የምዘርፉ የምሰርቁ የነበራችሁ ዋላችኋለሁ አማማታችሁ አምረም ጌታን እንደተቀበለ እናንተም ጌታን ተቀበሉ እኔ ጌታ ወዶኝ ስለወደደኝ እናንተም ደግሞ እንድትመርጡ ፈልጋችኋለሁ በሰፈሬም በመንደሬም አሁንም ባላችሁ ጌታን ከየት ነው የምንቀበለው ከየት ነው የምንወስደው የምትሉ ወዮላችሁ ነው ማለት ወዮላችሁ ነው እግዚአብሔር አዳኝ ነው ፈዋሽ ነው እኔን ደግሞ ዛሬ በዚህ ቀን ከ2015 ወደ 2016 ሞትን በሚመስል ተንሳኤ ሞቼ ተንሳኤ ተነስቼ እግዚአብሔር አምላኬን እንዳመልከውና እንድከተለው እውነተኛ መንገድ እዤ እንደምጓል አዲስ ህይወት አዲስ ጸጋ አዲስ ሰላም አዲስ ፍቅር ስለጠኝ ጌታ አምላኬን ኢየሱስ ክርስቶስን አመሰግናለሁ ወንድሞቼ እህቶቼ እኔ እንደተቀበልኩት እንደኔ እንዳገኘሁት ውሸት እንዳይመስላችሁ ጌታ እውነተኛ አምላክ እውነተኛ ፈራጅ እውነተኛ ዳኛ እውነተኛ አባት ሆነ ጌታን ተቀበሉ መንገዱ እውነት ሆናችኋለሁ በጌታዬና በአምላኬ በኢየሱስ ክርስቶስም እጠይቃችኋለሁ በኢየሱስም አሜን እኔ የመጣሁት ከአዲስ አበባ ነው ስሜ ባንቺ አምላክ ወልደ ጻድቅ እባላለሁ መጀመሪያ ሃይማኖቴ ሙስሊም ነበረ ግን በስንት መከራ ወደዚህ መጥቼ ጌታ ብዙ ነገር ሰርቶልኛል ከዛም በመከተል ብዙ እንትን ውስጥ ነበርኩኝ እስራት ውስጥ ነበርኩኝ ከዛ ከተፈታሁ በኋላ ትምህርቱን ወስጄ ደህንነትን ትምህርት ወስጄ አሁን ሞትን እንደሞተ ትንሳኤውንም እንደተነሳ ልተባበርና አንድ ለመሆን መጥቻለሁኝ ካጋንት ስራት ሁሉ ወጥቻለሁኝ እና በቤቴም ውስጥ ብዙ ችግር ነበር በነቢ ደረሰ በሚደረገው ጸሎት ብዙ ነገር የተፈታልኝ ነገር አለ ስለዚህ
ደስ ብሎኛል ለዛ በመብቃቴ ደስ ብሎኛል ስሜ ለጂብ ባላለሁኝ የመጣሁት ከዚህ ከቢሾፍቱ ነው እና ጌታ ከመቀበሌ በፊት እኔ ህይወቴ ትንሽ ሚከብድ ውጣ ውረድ የነበረበት ህይወት ነው የምታቆኝ ጓደኞቼ ካላችሁ ደግሞ እኔ በሱስ በጣም እና አምሰራው ሁላ በሱስ ነው የሚያልቀው ነገሬ ሁላ በሱስ የተቀመጠ ጣት ያያችሁ ኖርማል ይሆንኩ ሰው ከሰዓት በኋላ ደግሞ ከሱስ በኋላ ከጫት በኋላ የነበረው ህይወቴ በጣም የተመሰቃቀለና ደስ የማይል ህይወት ነበር ምናልባት የምታቆኝ ልጆች ካላችሁ ጓደኞቼ እውነት ነው የምላችሁ እጅግ በጣም ሃፒ የሆነ ምናልባት ደስተኝነት ሲባል በገንዘብ ይመስላችሁ ይሆናል በሌላ ሊመስላችሁ ይችላል ግን የውስጥ ደስታ አግኝቻለሁ መንፈስ አግኝቶኛል እና ከእስልምና ነው የመጣሁት ከዛ በኋላ እንዴት ወጣለትን እንችላላችሁ እኔ ግን የሚገርም መንፈስ ደስ የሚያሰኝ መንፈስ ህይወት የሚሰጥ መንፈስ ስላገኘሁ ግን ጌታ ተቀብያለሁ ዛሬ እዚህ ቦታ የመጣሁት ደግሞ የመጨረሻዬ ሱሴን ኃጢአቴ ሁሉ ቀብሬ ከጌታ ጋር አብሬ ለመነሳት ድልን ለማድረግ ሞትን ድል አድርጌ ለመነሳት እዚህ ቦታ መጥቻለሁ እናንተም ኑ ጌታን ተቀበሉ ስሜ መብራቱ እባላለሁ የመጣሁት ከአዲስ አበባ ነው ጌታን ከማግኘቴ በፊት በህይወቴ ብዙ ተግዳሮቶች ነበሩ በጨለማው ዓለም መንፈስ በማወቅም ባለማወቅም በጣም በርካታ የሆኑ ችግሮች ውስጥ በተለይ በባለቤቴ በኩል የተለያዩ ተግዳሮቶች የጤና ችግሮች በኔ በኩል ደግሞ አለመሳካቶች በጣም ከፍተኛ ችግሮች ነበሩ እግዚአብሔር መርጦን ጌታ እኛ ሳናውቀው እሱ አውቆን በራችን አንኳኩቶ ወደ ቤታችን ከመጣ ጀምሮ ጌታን ከተቀበልን ጊዜ ጀምሮ ግን በጣም ደስ የሚል ረፍት ደስ የሚል ስኬት ደስ የሚል የጤና ፈውስ ያገኘንበት ነው ከዛ በመከተል በዚሁ አዲስ አበባ ባለው የምናመልክበት ቤተክርስቲያን ትልቅ ትምህርት የደህንነት ትምህርት ተመረናል በዚህ ትምህርት ለህይወት ጠቃሚ የሆኑ ወደ እግዚአብሔር መንግስት የሚያስገቡ ትልቅ ትምህርቶች ተሰጥተውናል በዚህም ተባርከንበታል የጌታን ሞት በሚመስል ሞት ሙተን የጌታን ትንሳኤ በሚመስል ትንሳኤ ለመነሳት ወደ ጥምቀቱ ቦታ መተናል እስካሁን የነበረብንን ኃጢአት እስካሁን የነበረብንን ስብራት እስካሁን የነበረብንን የጨለማ መንፈስ አሰራር ቀብረን አሮጌ ማንነታችን ቀብረን በጌታ በሚመስል ትንሳኤ ስንነሳ ደግሞ በአዲስ ህይወት በአዲስ ኃይል በአዲስ ህይወት የምንነሳበት ጥምቀት ነው ማለት ነው ጌታን ማግኘት መጠመቅ ማለት መዳን ነው ስለዚህ ኑ ወደ ጌታ ኑ ተጠመቁ ከጨለማ መንፈስ ውጡ አዲስ ህይወት አግኙ እላለሁ ጌታ ይባርካችሁ መቃንኮ አለሚ ጋራማን ጀለማ ካናንድራ ዱፈሞ ጋንዲኮ አርሲዳ አርሲ ያሰላጅቹዳ አማሞ ካናንጅራ ዱደርበዘይቲዳ ዱራ ዱርሴ ፕሮግራሚ ካናቲ ፍራኒ ላላቱሬን ቢ አረባ ከይሰቱሬ ወንቲ አናፍተይ ወንተ ባይዳ ቲቪ ራንጀቹዳ ፈይነ ባይየቱ ናፍተይ ነመ ዋቀዮ ደረሳ አይ አፎረኮትለ ቲቪ ራን አሜንጄ ወንተ ባይየቱ ናፍተይ ዋቀዮ ያሄብፈሙ ሀረሞ አስት ዱፈይ አመቀሙ ደፍ ጨራ ካናርገቹ ደፍ ዋቀዩ ነንገለቴ ፈዳ ዋቀዩ ያሄብፈም ሀረሞ ዱፈ ጣመቀመየ ከጎፍታ ከኛ ኢየሱስ ክርስቶስ ዱኤቲ ዱኤካው ደፍ ሀራታው ደፍ ሁምነ ሀራ ፈደቹ ደፍ ኢሰንካሌሰ ከሰደርቤ ሙፋ ሰንገቴ ባርክ ያባርኩማ ለማፊ ኩደሸን ረባርኩማ ለማፊ ኩደጃ ሀራቴ ነማ ሀራቴ ጅራቹ አብዲ ዋቀዩ ራቀባ ሄብፈማ ዋቀዩ ሰናይብስ ስሜ ሲና ኃይሉ ባላለሁ የመጣሁት ከብሾፍቱ አጥበኔ የመጣሁት እኔ ማለት ነው ጌታ ሳልቀበል በፊት ማለት ነው የነበርኩት ሴት ሌላ ሴት ነበርኩኝና አሁን የሚገርም እንጃ ምን ብዬ እንደምነግራቸው አላቅም አሁን ግን እኔ ጌታን ተቀብያለሁ ቤተሰቦቼ የምታዩ ከሆነ ማለት ነው ጌታን ተቀብያለሁ እኔ አዲስ ሰው ሆኛለሁ እና ሲና አይደለም ድሮ ሲና አይደለም ድሮ ማለት ነው እቅምም ነበር እቅምም አቃለሁ ብዙም ባልቅም ማለት ነው አጭሻ አቃለሁ ብዙም ባላጨስ ማለት ነው እና ከአባቴ አይቼ አጭሻለሁ ቤተሰቦቼ ራሱ አያውቁም ግን ማለት ነው ጠጥቻለሁ ያ መጠጡም ጫቱም መቃሙም ሁሉም ማለት ነው ምንም ትርጉም የለውም መስፈኑም መጨፈሩም ትርጉም የለውም ጌታን ማለት ነው ብትቀበሉ በጣም ደስተኛ ትሆናላችሁ ድሮ ሰላም የለኝም ደስታ የለኝም ምንም እረፍት የለኝም እረፍት የሚባል የለኝም ምንም የተሳካልኝ ነገር የለም እኔ እኮ ስኬት አይደለም ሌላ አይደለም ግን ማለት ነው ደስተኛ ቢሆን ደስ ይለኝ ነበር እና ደስተኛ አይደለም ሰላም የለኝም በቃ ብቻ ለብሼ መሄድ ብቻ ነውና ሲያዩ ማለት ነው በጣም በቃ የሆነ የተመቸው ሰው መስላለሁ የተመቸው ሰው አይደለም ሰላም የለኝም ነበር ቤተሰቦቼም እናንተም ሰላም የላችሁ ወደ ጌታ አጋብዛችኋለሁ አሁን ጌታን ከተቀበልኩ በኋላ ቤተሰቦቼም ብቻ አይደለም ጓደኞቼም እኔ የምታቆይ ማለት ነው ሲና አይደለም የድሮ ሲና አይደለም ተቀይሬያለሁ እናንተም እኔን አይታችሁ ጓደኞቼም ሆናችሁ ቤተሰቦቼ ብትቀየሩ ደስ ይለኛል ቤተሰቦቼን ደግሞ ጥሪ ያረግላችኋለሁና ተቀይሬያለሁ እኔ አሁን ጌታን ከተቀበልኩ በኋላ ሰላም እረፍት ደስታ መጻፍ ማንበብ
መማር ታውን እኔ ማለት ነው ድንነት ተምሬ ጨርሼ አንድ አመት ሙሉ ድንነት ተምሬ ጨርሼ አሁን ልጠመቅ ነው ጌታ ማለኛ ብሎ ለኛ አጽያት ብሎ ሞቶ እንደተነሳ እኔም ደግሞ ሞቼ ልነሳ ነው በትንሳኤን ድል አርጌ ልነሳ ነው ተመችቶኛ አሁን ደስተኛ ነኝ በጌታ ቤት ደስተኛ ነኝ ጥሪ አረግላቸዋለሁ ኑ ወደ ጌታ ጌታ ደስታን ሰላምን እረፍትን ይሰጣል ምንጣው ከዚህ ከሸፍት ነው አስካለ ደመቀ ባላለሁ ኦርቶዶክስ አማኝ ነበርኩኝ እግዚአብሔር ሲመጣ እግዚአብሔር ሰው ሳገኘው እውነት ተናገረኝ ብዬ ነው የመጣሁት እግዚአብሔር ሰው ማገኘኝ ተናገረ አዛኛው ህይወቴ የምታወቀበት ነገር ሁሉ በሙሉ ተቀየረ አሁን እንደነበርኩ አይደለም በአመት ሁለት ጊዜ ነው ለውጥ ያገኘሁት ይቀጥል ደግሞ ያ አይምሮ እረፍት አግኝቻለሁ እና በኢንተርኔት ብሎ ብላችሁ እየተቃወማችሁኝ ሁሉ ዛሬ በአናይንቲን ቲቪ ወጥቼ ኢንተርቪው ያረኩ ነው ጥላቴ ሆይ ታፍራለህ እንጂ ነው ያላፍረ እግዚአብሔር ያደረገልኝ ነገር በዚህ ተገልጾ የሚያልቅ አይደለም ብዙ ነገር ነው ያደረገልኝ እኔ በዚህ በቤተክርስቲያን አንድ አመት ነው ትምርት የተከታተልኩት በጣም አሪፍ ነው ትምርታቸው በጣም ደስ ይላል በጣም ውስጥ የሚገባ ትምርት ነው የተማርኩት እና ደስ ብሎኝ ጌታ ኢየሱስ ክርስቶስ እንደተጠመቀ እንደሞተልኝ እኔም ሞቼ በትንሳኤው በጥምቀቱ ዳግም ትንሳኤ ልነሳ ነው እግዚአብሔር አናይንቲን ቲቪን በጣም ያብዛችሁ ሺ ሁኑ ከዚህ በላይ በርክቱ ከዚህ በላይ ብዙ ብራንድሴ ገለሚ ወፍታ አፋተው አኒ መቃንቆ ወሽት ያነገሳኝ ነው አስማ ብሾፍ ትራይ ወንታን ኮንድሮ ኦርቶዶክስ እንደ ኡጋን ከነከሰ ትሩት ወበይ ባይቱ ነው ሙደተ ኩባ ኢኮኖሚ ወን አዳዳቱ ነው ሙደተ ትረ ካናራ ካናተ የጋራ ቸርች ካና ሪ አስቲ ፈየዱ ኩባ ኮቨራ ፈየ ኢኮኖሚ ሌ ረተና ስረቴ ጅረኝ ኮናም ስረቴ ማቲን ኮና ስረቴ ወንዱ ኮና ስረቴ ገለን ጎፍታ አፋተው ገለን ኢየሱስ ፋተው ኢየሱስ ጎፍታ ኢየሱስ ሞተዳ አመሞ ካናት አስተርገመፍ ወፍታ ከኛ ኢየሱስ ክርስቶስ አቁማን ሉፍት ለድዌ ጩባሜ ጩቡክያ አዋሌ ጩቡክያ ፍዱኤ አካ ጎፍታ ኢየሱስ ክርስቶስ ሙከእቲ ጩቡክያ አስከቸቲ አዋሌ ጩቡክያ ፍዱኤ ጅሬኛ ሃራ ሉፍ ሃራ ጩባሙፍ አስቴ ያደይራ ከለኒ ጎፍታ ዳፍ ከለኒ ኢየሱስ ሃተው ኢየሱስ ሞችዳ ኢየሱስ ጎፍታላ አቁማኪ የሞ ህርዮታንኮ ቡላዋንኮ ኮ ትሪኮ warina ilala jirtan kuni akuma ko rakina rakan jirtani economy la istay fayya la istay ስለተከታተላችሁን እናመሰግናለን ሁሉ ጊዜ የምንለቃቸው አዳዲስ ፕሮግራሞችን ደርሶ ፕሮፌት ደረሰ ላቀው ህዝባር አኖይንቲንግ ቲቪ ቻናል የሚለውን ሰብስክራይብ ያድርጉ የምንለቃቸው አዳዲስ ቪዲዮዎች በሰዓቱ ቀድሞ እንዲደርሱት ደግሞ የደውል ምልክቱን ይጫኑ በተጨማሪም ለወዳጅ ዘመዶ ሼር በማድረግ እንዲባረኩበትና እንዲስናኑበት ይሁን በእግዚአብሔር የተወደዳችሁ ውድ አኖይንቲንግ ቲቪ ቤተሰቦች በአገልግሎታችን እየተባረካችሁ እንደሆነ ከብዙዎቻችሁ ሰምተናል ታዲያ በዚህ የእግዚአብሔር መንግስት አገልግሎት ላይ ከጎናችን መቆምና የወንጌሉን ሥራ አብራችሁ መስራት እንዲሁም በእግዚአብሔር ሰው ነብይ ደረሰ ላቀው ላይ ከሚሰራው ቅባት ጋር በስጦታችሁ መገናኘት ለምትፈልጉ ስክሪኑ ላይ ባሉት የባንክ አካውንቶች መባ አስራት የፍቅር ስጦታችሁን በመስጠት የበረከቱ ተካፋይ ይሁኑ በጸሎት ቤቴ ደስ አሰኛችኋለሁ በሚለው የእግዚአብሔር ቃል መሰረት የእግዚአብሔር ሰው ነብይ ደረሰ በተቀበለው ምሪት ከካሜራና ከፕሮግራም ውጪ የሚደረግ የጸሎት ቤት አገልግሎት ለመካፈልና የእግዚአብሔር ሰው ነብይ ደረሰን በግል ለማግኘትና ጸጋ ለመካፈል ስክሪኑ ላይ ባሉ ስልክ ቁጥሮች ደውለው መመዝገብ የምትችሉ መሆኑን በደስታ እንገልጻለን አኖይንቲንግ ቲቪ